የቆዳ መጨማደድ ቋቁር ነጠብጣቦችን ከፊታችን ላይ ሙልጭ አድርጎ ያስወግድልናል። በውስጡ ከፍተኛ የሆነ ሃይ ብሊቺንግ ፕሮፐርቲ አለው። ማለትም ከፍተኛ የሆነ ቆዳን የማንጣት የማፍካት የማጥራት አቅም አለው። ፖታሲየም፣ ቫይታሚን ሲ እና ካቴኮላዝ የተባለ ኢንዛይም በውስጡ ስላለ ቆዳ ላይ የሚገኝ የተለያዩ ችግሮችንና ማዲያትን ጥቋቁር ነጠብጣቦችንና አይን ዙሪያ የሚገኝ ጥቁረትን ያጠፋልናል። ቤተሰቦች እንዴት ናችሁ? ዘመናዊ ነኝ። እንኳን ወደ ዚዚ ቢዩቲ ዩቲዩብ ቻናል በሰላም መጣችሁ። ይህ ቻናል ቤተሰቦች የእናንተ ነው። ይህን ቻናል ሰፖርት ለምታደርጉልኝ እጅግ በጣም ነው የማመሰግነው። ላይክ ሼር እንዳይረሳ። ነባር ቤተሰቦች እጅግ ተናፍቃችኋል። አዳዲሶቹን ወልካም ብያለሁ። እንኳን ደህና መጣችሁ። ዛሬ እጅግ በጣም ተመራጭና ተወዳጅ ወደ ሆነው የድንች የፌስ ማስክ አሳያችኋለሁ። የቫይታሚን ሲ፣ የፖታሲየም፣ የማግኔዚየም ምንጭ ስለሆነ ድንች ፊት ላይ የሚገኙ ጥቃቅን መስመሮችን እና የፊት ቆዳ መጨማደድ፣ የፊት ቆዳ መሸብሸብን ይከላከልልናል። በአጠቃላይ የእርጅና ምልክቶችን ይከላከላል። ቆዳ እንዳያረጅ ያደርጋል። ሌላውና ትልቁ ነገር ማዲያትን በማጽዳቱ ይታወቃል። ይህንን አስገራሚ በጣም ጠቃሚ የሆነ የፊት ማስክ ለማዘጋጀት የሚያስፈልገን ድንችና ሩዝ ነው። ድንች በመካከለኛ መጠን የሚገኝ ድንች አጥበን እንቀቅለዋለን፣ የዛሬውን ማስክ ለመስራት ማለት ነው ቤተሰቦች። ሌላው የሚያስፈልገን 3 ማንኪያ የሚሆን ሩዝ ነው። ሩዙን አጥበን ልክ እንደ ድንቹ እንቀቅለዋለን። ሁለቱንም ቅቅል እናደርገዋለን ማለት ነው። በደንብ ኖርማል በደንብ አድርገን እንቀቅለዋለን። ሁለቱም መጀመሪያ በደንብ ተደርጎ መታጠብ አለበት ቤተሰቦች። እንግዲህ ሁለቱም ማለት ነው ዛሬ ከፍተኛ የሆነ ጥቅም የሚሰጥ እንግዲህ ቅድም እንደነገርኳችሁ ለማዲያት፣ ጥቋቁር ነጠብጣቦች ፊታችሁ ላይ ላለ፣ የአይን ዙሪያ ጥቁረት ካለ፣ ቆዳችሁ ለሚሸበሸብባችሁ፣ ብዙ ጊዜ የቆዳ መሸብሸብ ሲጀምር በጣም ጥቃቅን መስመር ሆኖ የምንስቅበት ኤሪያ አሁን እንደዚህ ፈገግ ስንል የሆነ ዚያፋችን ዙሪያ አይናችን አካባቢ የመጨማደድ ቀጠን ቀጠን ያለ መስመር መውጣት አለ አይደለ? ያ እንግዲህ የመሸብሸብ ቆዳችን የመጨማደድ ምልክቶች ናቸው። እነሱን ያጠፋልናል። ይሄ በጣም ጥቁር ብሎ ልጥፍ የሚል ማዲያትን ያጠፋልናል። ፊታችን በጣም ቀይ የሚሆንብን ሰዎች እሱን ነገር ያጠፋልናል። ይሄ ብጉር ጥሎት የሚያልፈውን ጠባሳ እሱን ያጠፋልናል ማለት ነው ቤተሰቦች። ስለዚህ ይህንን ማስክ በጣም ዘርፈ ብዙ የሆነ ጠቀሜታ አለው። ፊታችንን ያጠራል፣ ያፈካል። ፊታችሁ በጣም ድክም ለሚልባችሁ ሰዎች ፊትን የማፍካት የማጥራት አቅም አለው። የአይን ዙሪያ ጥቁረትንም ያነሳል ብያችኋለሁ። ሌላው ደግሞ ፀሐይ እመቷችሁ ፀሐይ በርን በሚያደርጋችሁ ሰዓት አንገታችሁ፣ እጃችሁ ላይ ሊሆን ይችላል። ይሄ ማስክ እጅግ በጣም መድኃኒት ነው። ውስጡ ቅድም ነግሬያችኋለሁ፣ ካቴኮላዝ የሚባል ኢንዛይም አለው። ይሄ ኢንዛይም ከፍተኛ የሆነ ጥቅም አለው ማለት ነው፣ ለቆዳ ትሪት ለማድረጊያ ለማዳኛ ማለት ነው። እነዚህን ችግሮች የማስወገድ ባህሪ ያለው በተፈጥሮ የተቸረው ነው። እንግዲህ ምንም ኬሚካል እንትን ሳንል ሳንጠቀም፣ ምንም ብዙ ብር ሳናወጣ፣ ምንም የጎንዮሽ ጉዳት ሳያገኘን በቀላሉ ማዲያ ማዲያትንና እነዚህን ቅድም የዘረዘርኩላችሁ ችግሮችን ቤት ውስጥ ትሪት ማድረግ እንችላለን ማለት ነው ቤተሰቦች። እዚህ ጋር ውህዳችንን ወደ ማዘጋጀቱ እንሄዳለን። እንግዲህ ቅድም ቀቅለነዋል። አሁን ሁሉንም ለማፍጨት እንዲመቸን ከተፍ ከተፍ አድርገን መፍጫችን ላይ እናደርጋለን። ሌላው ቅድም የቀቀልናትን 3 ማንኪያ ሩዝ እንጨምራለን። እዚህ ጋ በደንብ ምን እንትን ስትሉ በደንብ አድርጋችሁ መፍጨት ይኖርባችኋል። ሌላው ምንም አይነት ውሃ ወይም ሌላ ነገር መደባለቅ አያስፈልግም። እዚህ ላይ የሚያስፈልገን የተቀቀሉትን ሩዝና ድንች መፍጨት ብቻ ነው። እዚህ ጋ መጠኑ በከፍተኛ ደረጃ በዛ እንዲል የሚፈለገው ድንቹ ነው። ድንቹ በዛ ያለ መጠን ሊኖረው ይገባል። ይሄ ለአንድ ሰው ነው ያዘጋጀሁት ለራሴ የሚሆን። እናንተ በርከት አድርጋችሁ ማዘጋጀት ትችላላችሁ። ነገር ግን ለአንድ ሳምንት ብቻ ነው ይሄ እሁድ የሚጠቅመው። እሱንም ክዳን ባለው እቃ ፍሪጅ ውስጥ መቀመጥ አለበት። ስለዚህ እንደዚህ ቆንጆ የሆነ አድርገን ፈጭተነዋል። ውሃ የለውም፣ ራሱ ብቻ ነው ድንቹና ሩዙ ማለት ነው። እንደዚህ እንቀቅለዋለን። እንደዚህ የሚያምር በጣም ቆንጆ ውህድ አግኝተናል። ሽታው በጣም ነው ደስ የሚለው ቤተሰቦች። ይሄንን ነገር ካዘጋጀን በኋላ እንደቀደም እንደነገርኳችሁ ክዳን ባለው እቃ አየር በማያስገባ መልኩ ግጥም አድርጋችሁ ዘግታችሁ ፍሪጅ ውስጥ ታስቀምጡታላችሁ።
የምትቀቡትን ብቻ እየቀነሳችሁ ነው መቀባት ያለባችሁ። ቤተሰቦች እኔ ከዚህ በፊት ተጠቅመው ነበር ግን በማንኪያ ነበር እንደዚህ ፈጨት ፈጨት ያደረኩት። ነገር ግን በሱ አይደቅም ለመቀባትም ያመቸው በማሽን ስትፈጩት ነው። ሌላው ፊታችሁ በጣም ደረቅና ሴንሲቲቭ ለሆነ ሰዎች ይሄንን ማስክ ለ30 ደቂቃ ስለሆነ ላይችን ላይ ማናቆየው በጣም እንዳይጨመድዳችሁ በጣም እንዳይወጥራችሁ አይናችንን ዙሪያ ሁሉ ስለምንቀባው በጣም እንዳይወጥራችሁ ኮኮናት ኦይል አልመንድ ኦይል ወይም ደግሞ የወይራ ዘይት ወይም ደግሞ ሌላ የሚመቻችሁ ለፊት ለሚሆን ብቻ የፊት የሚሆን ቅባት በትንሹ ትጨምሩበታላችሁ። ረዘም ላለ ሰዓት ፊታችን ላይ ስለምናረገው እንዳይወጥረን እንዳይጨመድደን አንድ ቀን ሁለት ቀን አድርገን እንዳይሰለቸን ማለት ነው። ይሄንን በተለይ ደግሞ ሃይፐግመንቴሽን የሚባለውን ማዲያት ጥቋቁር ነጠብጣቦች እነዚህን ሪንክልስ የምንባሉት ነጠቃቀን መስመሮችን ለማጥፋት ቢያንስ ለወር መጠቀም አለብን። ከዛ ወዲህ ለውጡን ቶሎ ቶሎ በየቀኑ እያየነው እንሄዳለን። ነገር ግን እነዚህ በጣም ዲፕሊ ቆዳችን ሌየር አለው አይደለ? የፊት ቆዳችን ሌየር አለው እንደዚህ ደረጃዎች አሉትና እዛ ውስጥ ድረስ ትሪት ለማድረግ ረዘም ላለ ጊዜ ስለሚፈጅ ቤተሰቦች ይሄንን የምንጠቀመው ለአንድ ወር ነው። በሳምንት አንዴ እናዘጋጃለን፣ እንደገና በኔክስት ሳምንት እናዘጋጃለን። ለሳምንት የሚሆነን እያዘጋጀን ፍሪጅ ውስጥ እናስቀምጣለን። አንድ ያዘጋጅተን ለወር አይደለም እንጠቀመው፣ በየሳምንቱ እናዘጋጃለን። አንድ ያዘጋጀነው ለሳምንት ይሆናል። ለ30 ደቂቃ ነው እፊታችን ላይ የምናስቀምጠው። ያትን ለመንከባከቢያ ወይም ለማዳኛ በጣም የተለያዩ መንገዶች አሉት። አንደኛው በዚህ በተፈጥሯዊ መልኩ ቤት ውስጥ ራስን ትሪት ማድረግ ነው። ስለዚህ ይሄ ምንም አይነት የጎንዮሽ ጉዳት ስላለው መጠቀሙና መሞከሩ ምንም የሚያጠራጥር ነገር አይደለም። ይሄ ነገር ግን ለማዲያት ላለባችሁ ሰዎች ብቻ አይደለም። የአይን ዙሪያ ጥቁረት ላለባችሁ፣ ፊታችሁ በጣም ድክም ለሚል፣ የፀሐይ ጥቁረት ለእሳት ዙሪያ በጣም ስራ ሰርታችሁ ፊታችሁ እንዴት ነው ጭምድድ ክስት የሚላላር ለዛ ለዛ ትሪት ለማድረግ ለማዳኛ ይሆናል። ውስጡ ቅድም እንዳልኳችሁ ቫይታሚን ኤ ሲ ቢ አለው፣ ማግኔዚየም አለው፣ ካቴኮላዝ የተባለ ንጥረ ነገር አለው። ይሄ ንጥረ ነገር በጣም ከፍተኛ ጥቅም ይሰጣል ለቆዳ። ስለዚህ እነዚህን ነገሮች ሁሉ በአንድ ላይ የያዘ ነው። ሌላው ደግሞ ቅድም ጣል ያደረግንበት 3 ማንኪያ ሩዝ አለ። ያ 3 ማንኪያ ሩዝ በጣም ብዙ ከፍተኛ ስራ ይሰራል። ኮሪያና ጃፓን በዚህ በሩዝ የፊት ማስክ የታወቁ ነው። ቆዳቸው ይመሰክራል ማለት ነው። የህንዶች ጸጉር ስናስብ ብዙ የተፈጥሯዊ ግብአቶችን ይጠቀማሉ። እነዚህኛዎቹ ኮሪያና ጃፓን ደግሞ የፊት ማስክ ይሄ እነሱን ስናስብ ትዝ የሚለው ቶሎ የሩዝ ለጸጉራቸውና ለፊታቸው የሚጠቀሙት ነገር ነውና ቆዳቸው እጅግ በጣም ታይት የሆነ በጣም የሚያምር ሻይን የሚያደርግ በቃ ከሩቅ ስታዋቸው የሚያንጸባርቅ ንጹህ ቆዳ እና ምንም አይነት መጨማደድ ምንም አይነት ምልክት የሌለበት ፍክት ያለ ቆዳ ነውና ቆዳቸው እንዳያረጅ የሚረዳቸው ቆዳቸው ላይ ምንም አይነት ጥቋቁር ነገር በተለይ ደግሞ ሩዝ በጣም ከፍተኛ የሆነ ፊትን የማንጣት ግሎ እንዲያደርግ እንዲያንጸባርቅ ያደርጋልና ፊታችን ቆዳ እንዳይጨማደድ ሁሉ ይረዳናል። ስለዚህ ያንጣላ አርገንበታል። ስለዚህ ይሄም በጣም የሚጠቅም ነገር ነው። ቤተሰቦች ሁለቱንም እንደዚህ ካረግን በኋላ ፊታችንን ትጠብ ብለን ፊታችን ላይ ደራርበን ነው የምንቀባው። የምንፈልገውን ያክል ለአንድ ጊዜ የሚሆን ቀንስና ደራርበን ጊዜ ወስደን ነው ቤተሰቦች የምንቀባው። ይሄን ትሪትመንት ማታ ማታ ብናረገው የተመረጠ ነው። ከትሪትመንቱ በኋላ ወይም ከታጠብን በኋላ ፊታችን ላይ የተለያየ ነገሮች ሳንደርብ እረፍት እንዲያደርግ ቆዳችን ማታ ላይ አድርገን በዛው የማርጠቢያ ቅባቶች ተቀብተን እንድንተኛ ይህንን ትሪትመንት ማታ ላይ እንድናደርገው ነው የሚመከረው ማለት ነው። ስለዚህ ጊዜ ባላችሁ ሰዓት ሁልጊዜ ማታ ማታ አድርጉት ማለት ነው። ቤተሰቦች በደንብ ፊታችንን ሙልጭ ብለን እጃችንን ሙልጭ ብለን ታጥበን ቀጥታ ፊታችን ላይ በደንብ አድርገን እንቀባዋለን። ወፈር አድርገን ነው የምንቀባው። ለ30 ደቂቃ ቆይተን ላያችን ላይ መድረቅ አለበት። ምጥጥ አድርጎ ፊታችን መውሰድ አለበት ጥቅሙን ማለት ነው። ምጥጥ ማድረግ አለበት። ከዛ በኋላ ነው የምንታጠበው። ቤተሰቦች ድንች በጣም ከፍተኛ ንጥረ ነገር በውስጡ አለው፣ ቅድም እንደነገርኳችሁ። ግን የምንሰራበት መንገዶች ይሄ ብቻ አይደለም፣ የተለያየ መንገዶች አሉት ድንችን የምንሰራበት ማለት ነው። ዛሬ በዚህ መልኩ ነው
ያሳየኋችሁ አንዳንድ ሰዎች የማዲያቱ ኤሪያ ላይ ማዲያት ያለበት አፍንጫ ግንባር ላይ ወይ ጉንጭ ላይ ሊሆን ይችላል እዛ ቦታ ላይ ተቀብተውት በስሱ ተቀብተውት ይተኛሉ ያድራሉ ኦቨርናይት ማለት ለሊቱን ሙሉ ስራ እንዲሰራ በስሱ ይቀቡትና ያው ቅባት ትንሽ ስላደረገንበት ይቀቡትና ያድራሉ ማለት ነውና ያንን ቦታ ያነሳዋል ትሪት ያደርገዋል ማለት ነው ቤተሰቦች ስለዚህ እንደዛም አርጋችሁ መጠቀም ትችላላችሁ በስሱ መቀባትና ማደር ትችላላችሁ ማለት ነው ቤተሰቦች እንግዲህ ሌሎች አይነት የማስክ አሰራሮች አሉ የድንች ማስክ አሰራሮች አሉ በሌላ ጊዜ አሳያችኋለሁ የነዛን ይሄ ግን ረዘም ላለ ደቂቃ ፊታችን ላይ ለማስቀመጥና ለሁሉም የቆዳ ታይፕ እንዲሆን በማሰብ ነው ይሄኛውን የመረጥኩት ማለት ነው በተለይ ማዲያትንና ዳርክ ስፖት የሚባሉትን ነገሮች ለማንሳት ጥቋቁር ነጠብጣቦችን ከፊት ላይ ለማንሳት ይሄ ረዘም ላለ ሰዓት ላይ እንዲቆይ ነው ቶነርም መስራት እንችላለን ድንቹን ብቻ ፈቅፍቀን በጣም ከፍተኛ ብሊቺንግ ነው ያኛው ራሱ ቶነሩ ብቻ ማለት ነው እሱ የሚጠቅማል በሌላ ጊዜ ደግሞ እሰራላችኋለሁ ፊታችሁን በዚህ መንከባከብ ትችላላችሁ ቤተሰቦች ሞክሩትና ታመሰግኑኛላችሁ በእኔ ሆንባችሁ 100% እመሰክርለታለሁ ማለት ነው በስተመጨረሻ ላይ ፊቴን የማርቀቢያ ቅባት ተቀብቼ ነው የምተኛው እንግዲህ ፊታችንን በዚህ መልኩ ከተንከባከብን በኋላ ዋናው ነገር ቁልፉ ሰቦች መጨረሻ ላይ ሞስቸራይዘር ማድረግ ግድ ነው ፊታችን እርጥበቱ የጠበቀ ሆኖ መቆየት አለበት አጽድተነዋል ማስክ አድርገንለታል ጥሩ ነገር ነው ሁሉም ተንከባክበነዋል ከዚህ በኋላ ራስ ብሎ ማደር መቻል አለበት በተለይ ማታ ከሆነ እንደዚህ አይነት ነገሮች ማታ ብታረጓቸው በጣም የተመከረ ነው ምክንያቱም ቆዳችሁ ሲተነፍስ ሲያርፍ ያመሻል ማለት ነው ቀን ከሆነ ግን የተጠቀማችሁት ግዴታ ሰንስክሪን መጠቀም ይኖርባችኋል ፊታችሁ ቆዳ በጣም ሴንሲቲቭ የሆነ ፀሐይ ሲነካችሁ የሚያቃጥላችሁ ምናምን አይነት ሰዎች ከሆናችሁ ደግሞ ከሰንስክሪኑ በተጨማሪ ጥላና ኮፍያ ማድረግ ትችላላችሁ የፀሐይ በጣም ፀሐይ ሲነካችሁ ቀይ የሚሆኑ የሚያማችሁ ሰዎች ማለት ነው እሳት ሲነካኝ ፀሐይ ሲነካኝ እንደዚህ ይሆንብኛል ለምትሉት ይሄ ነገር መፍትሄ ሊሆን ይችላል ሌላው ውስጣችሁን ጤና መጠበቅ አለባችሁ ይሄም ሌላኛው በጣም ሊረሳ የማይገባ ነው ውስጥ ያለ ነገር ነው ተንጸባርቆ ወደ ውጪ የሚወጣውና ከውስጥ ጤንነታችሁን መጠበቅ እንዳትረሱ ወዳችኋለሁ አመሰግናለሁ ባይ ባይ